سلام تنس تلني تودداتشو هي ماريا تيوب چاند بيت سابوش اندامن قويا چولن بيا لا چوبت يالم داري چاخولو بزو سلام انديهون لا چويتا منين اندات اللمدو بسامونينيا عبي يانن عقاري قدوش لي مراجاني زن ودن انتا تمال لسانال لساعتم كيازن لا چو مراجو چاچن مكاكل بزي زمن بزو عطيو چن يوات عال لنگر بنوار مچوت وهم ساتتا تنشيونه انا كان عم يسوق له كوا ارغى ويس اتعرقوتال ويلو كويده بدك بلو اراتا مون صلي سير ارارارا انيان ما عند سمون دي ارغو نبر بلو يقطوال عند عند رچكو باين تطا سدغن مودي سيقير يتو مودي يقير لا تنش جواتا جمرال مساق جمرال كزمز قمس ما تفلقال لا انجلزيون بنغراچن لا انجلزيون تاچن رس مندن ጀምሩ ላይክ አድርጋችሁ ጀምሩ ለቻናላችን ማዲስ ይሆናችሁ የዩቲዩብ ቻናላችንን ሰብስክራይብ ማድረግና የደውል ምልክቱን መጫን ለዘላቂ ቤተሰባችን ይጠቅማል ይያልን ወደ መጀመሪያው መረጃ እናልፋለን ክርስትና የመለየት ህይወት ነው ክርስትና የጽጻሃት ህይወት ነው ክርስትና ከግብጽ ወደ ከነዓን የመሻገር ጉዞ ነው ክርስትና በሪዮች አርዶ ሙፈርና ቀንበርን ሰባብሮ ያረዱትን በሪዮች ስጋቀቅሎ ሊጣ ሆኑ የመከተል ህይወት ነው ክርስትና መረብና ታንኳን ጥሎ ሁሉን ትቶ የመከተል ህይወት ነው ታዲያ ሁን እንዲሁ በግልም ሆነ በቤተ ክርስቲያን ውስጥ ያለው ነገር ተቀይሯል ይህ ነገር ክርስቲያኖችን ይዋጣና ያጠፋ ነው በሌላም በኩል በሚደንቅ ሁኔታ ክርስቲያንን ከአለማዊ ሰው መለየት እስኪከብድ ድረስ ሰዎች ሁሉ በተመሳሳይ ጊዜ አጥፊና ያጥፊ ተባባሪ ሆነዋል እስኪን ቪዲዮ እንመልከት በጣም ደፋራት ብሉኝ ድል እንዳገኘ ሰው ላውራ በዚህም ዘመን ብዙ ሎካል ቸርቾችን ያዋጣ መንፈስ በዝም ብሎ መኖር ከሰፈሩ ጋር ተስማምቶ በሰንስራት እኔ ጠፍጠሩ ይያልኩ አይደለም ኢየሱስ ግን ከሌላ መለያ ነው የበራል ብርሃን ሃውክ እንዴት ኢየሱስ በርቶ አሮጌህን ከላይ አራክፎ እንዴት ቀንበር ሰብሮ ለልዩ ልዩ ተላና ለምኞቶቻችን ባሪያ ሆነበት ነፃ ወጣ አሕዛብ በአምሮአቸው ከንቱን ወደሚመላለሱበት ዓለም እንዴት አንተ በታደሰ አምሮ ተመለሰ ገብቶ እንዴት ከሌባ ጋር ተሻርከ በስነ ስርዓት የኔ ስንት ደረሰኝ ያልክ ትኖራል አየህ በዚህ ዘመን ብዙ አጥያዎችን ይዋጣ ያለ ነገር ቢኖር ምቾት ወይም ጸጥታ ዝም ያለሽ ዝም ዝም ትንሽ የሆነ ቀና ቀና ምሶካለ ኳ አርገ ወይ ጸጥ ያረጉታል ወይ ለቆ ይደ ብድክ ብሎ አራታውን ጸልይ ይችላል አራራራ እኛንም አንድ ሰሞን እንዲያርጎን ነበር ብሎ ይከተዋል ቀባሪዎች አሉ ቸርች ውስጥ ትንሽ ቀና ስትል ከሰይጣን በላይ የሚያገለግሉ ጸጥ ያለ ነገር አለማቸው ይሆነ ማለት ተመቻምቸው ለተደብቀው ትችላል ወይ ኢየሱስ ይሄን ብርሃን እንዳልበራል ሪአክት ማድረግ ትችላል ዶክተር ወዳጅነ በአንድ ቃለ መልሶ ላይ የሰጠው ሐሳብ በጅጉ አስተማሪና ብዙዎች ሊማሩበት የሚችሉበት እንደሆነ እናስባለን። ብዙዎቻችን ወደፊት እንዳንሄድ እንደማነቁ የሆነብን ነገር አለ። ይህ ወደፊት ለምን ሆነው ጥሩ ነገር ዛሬ ላይ እንደመያዝ ማለት ነው። መልእክቱን በደንብ ስሙት ተጠቀሙበታላችሁ። እንዳናድግ የሚከለክሉ አሁን ወጣቶችም ይሄን እንዲሰሩ ፈልጋለሁ። ይሄ ለሁሉም ሳይሆን በኔ ህይወት እንዳላድግ የሚከለክሉ አደጋዎች ምንድናቸው? ምሳሌ ልስጥ የራሴ ምሳሌ ልስጥ አን ሶሻል ቦታ እንቀምጣለን ዋይን ያቀርባሉ ከዛ ሶሻላይዝ ለማድረግ አንድ ብጭቆ ዋይን ተጣፈ ነው ስደግን ሙዲ ሲቀየር ይተው ሙዲ ይቀየርና ትንሽ ጨዋታ ጨምራለ መሳቅ ጀምራለ ከዛ ሙዚቃ መስማት ፈልጋለ ለሶስተኛዋን ከደግምኳት የሆነ ችግር ውስጥ ልገባል ከዛ ላላቆም ይችላል ስለዚህ አልኮል ለኔ ምን ትሬት አደጋ ያቱ አንድ ቀን ሳት ያልኩኝ ላይ ልጸጸትበት ነገር ላረግ ይችላል ላጠፋ ይችላል በማግስቱ እንዴት እንደዚህ ያደረኩ እንዴት እንደተናገርኩ ምለውን ነገር
ያደርግ ይችላል ስለዚህ ለኔ ዋይኗ ራስዋ ትሬት ነው ሳያት እንደዚህ ሳያት ራስ ተቀርተ ሳያት ትሬት አድርገን እንድቆጥራ ለኔ ማለት ክላስ ከደጋግምኳ ችግስት ከተኛለች ይህ ቪዲዮ ላይ የምትመለከቱት ነገር እጅግ ሊያስገርማችሁ እንደሚችል እናስባለን። አንድ የሌላ እምነት ተከታይ የሆነ ግለሰብ በወንጌል ስራ ላይ ወለነበረ አንድ ወጣት ተጋብሎ የስድብ ናዳ ሲያወርድበት ይስማል። ወንጌልን እየሰበከ ያለን ሰው ድንገት ተነስተው በስድብ ማጥለቅለቅ ጤነኝነት ነው ትላላችሁ? በርግጥስ ይህ ሰው ብቻውን ይመስላችኋል? እንደኔ ብቻውን አይደለም። ምክንያቱም በጌታ ወንጌል የሚቃጠል ብቸኛው ነገር ቢኖር ሰይጣንና አጋንንቱ ናቸው። በቪዲዮም ላይ የምናየው ይህንኑ ነው። እስኪ ቪዲዮን ተመልከቱት። ስለበደላችን ስለኃጢአታችን የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ስለዚህ መዳን በልጁ በክርስቶስ ኢየሱስ ብቻ ነው። ኢየሱስ ክርስቶስ ይወዳል። ብዙ ሃይማኖቶች በዚህ ምድር ላይ አሉ። እነዚህ ሃይማኖቶች ሁሉ አይደለም ያሉት። ስላንተ በደል ስላንተ ኃጢአት በመስቀል ላይ የተገረፈው ኢየሱስ ክርስቶስ ነው ያለው። እርሱም ኢየሱስ እንደዚህ ብሏል፣ እኔ እውነት ነኝ መንገድ ነኝ ከኔ በቀር ሌላ መንገድ የለም ብሏል። ከእግዚአብሔር ቃል ውጪ ሌላ እውነት የለም። የእግዚአብሔር ቃል የሚናገረው የእግዚአብሔር ቃል የሚያወራ እንላለን። ዮሐንስ እንደዚህ ብሏል። ዮሐንስ ምን አለ? ስለሰዎች በደል ስለሰዎች ኃጢአት የተሰረየ ሸሞተው ወይ ምን አድርጎ የተነሳው የእግዚአብሔር ልጅ ኢየሱስ ክርስቶስ። ስለዚህ እውነት ኢየሱስ ነው፣ መንገድ ኢየሱስ ነው። ከኢየሱስ ውጪ ሌላ መንገድ የለም። ከኢየሱስ ውጪ ሌላ ህይወት የለም። ያለው አንድ መንገድ ነው። ያለው አንድ እውነት ነው። ያን እውነት መከተል ያንተ ድርሻ ነው። 10 መንገዶች የሉ። ያለው አንድ መንገድ ነው። ያለው ኢየሱስ የሚል መንገድ ነው። ያለው ኢየሱስ ነው። ያለው እውነት ነው። ሁለት መንገድ የለም። 3 መንገድ የለም። አንድ መንገድ ያለው እሱም ኢየሱስ የሚል መንገድ። አሜን። እሱም ወደ አብ የሚያደርስ መንገድ፣ ትክክለኛ መንገድ። የብዙዎቻችን ችግር አንዳንዴ ጠንካራ መንፈሳዊ ህይወት፣ ሌላ ጊዜ ደግሞ ድካም፣ አፕ ኤንድ ዳውን የሆነ የጸሎት ህይወትና ስፒሪቹዋል ላይፍ ነው። እና ሁሌ ብርቱዎች እንድትሆኑ የሚረዳችሁን አንድ ቀላል የሆነ ሲስተም ላካፍላችሁ። በምትጸልዩበት ጊዜ ስትመረከኩ ብቻ አትጸልዩ። የትም ቦታ ስትገቡ ስትወጡ ሙሉ ልባችሁን ለምታደርጉት ነገር አትስጡ። ለምሳሌ ካፌ ስትሆኑ ሙሉ ልባችሁ በካፌው ላይ አይሁን። ስራ ስትሰሩ ሙሉ ልባችሁ በስራው ላይ አይሁን። ጓደኞቻችሁ ጋር እንጆይ ስታደርጉ ሙሉ ጊዜያችሁን ሙሉ ልባችሁን በጓደኛችሁ ላይ እና በጨዋታው ላይ አታደርጉ። የትም ቦታ ስትሆኑ ግማሽ ልባችሁን ለጸሎት መንፈስና ለጌታ ስጡ። የትም ቦታ ስትንቀሳቀሱ በውስጣችሁ ከጌታ ጋር ያለውን ኮኔክሽን አታቋርጡ። በውስጣችሁ በጸሎት መንፈስ ኮኔክት ሆናችሁ መንቀሳቀስን ልመዱ። የትም ቦታ ስንገባና ስንወጣ ሙሉ ልባችን በዛ ነገር ላይ ካልሆነና ግማሽ ልባችን ለጌታ ከሆነ፣ ግማሽ ልባችን ለጸሎቱ ከሆነ እውነቴን ነው የምላችሁ ያ በውስጣችን ያለው ብርታት የሚያበረታን የሚያነቃቃን መንፈስ መቼውንም ሊጠፋ አይችልም። ሰላም ሰላም ቤተሰቦቼ፣ ይህን ቪዲዮ ከቲክቶክ ነው የወሰድኩት። ምክንያቱም ከማነሳው ሀሳብ ጋር የሚልክት ያስተላልፍልኛል ብዬ ስላሰብኩ አስተያየት መስጫው ላይ እንደተመለከታችሁ ታስተምሯቸዋል የሚል ነገር ተጽፏል። እውነት ነው። ይህን ተደጋጋሚ ኮሜንት አንብቤ ያለው አስተምሮናል፣ በደንብ አስተምሮናል። ኦርቶዶክሳዊውን የዘቀጠ ስነ ምግባር አስተምሮናል። የኦርቶዶክሳዊውን የቆሸሸ ስነ ምግባር በደንብ አድርጎ አስተምሮናል። እንግዲህ ለቆሸሸና ለዘቀጠ ስነ ምግባር ምስጋና ማቅረብ የሚገባ ከሆነ እንዲህ ያለውን የዘቀጠና የወረደ ስነ ምግባር ስላስተማረን አመሰግናለሁ እላለሁ። ሌላው በተደጋጋሚ የተጻፈው ነገር ስለከበዳችሁ በዚህ ለመሸፈን ሞክራችሁ ነው የሚል ነው። ምን በምን መንገድ እንደከበደን አልገባኝም። ምክንያቱም ምን መረጃ መጣ? አንድ መረጃ ይዞ መጥቷል። በርግጥ እሱም ስክሪንሻት ነው። እሱም ደግሞ ማን እንደጻፈው የማይታወቅ ልብን የማያሳርፍ እውነኛ ያልሆነ ማስረጃ ነው። ወንድማችን ሜሎስ ግን የተጻፉ መጽሐፍቶችን እያሳየ ሲሞግት እንደነበረ የሰሙት ሰዎች ስለተመለከቱት ከብዶ ሳይሆን ቀሎ የመጣ መሆኑን እንግዲህ ሁላችን አይተናል። ይህንን የምትሉት ያው እንግዲህ ራስን ለማጽናናት የምትሞክሩ ሰዎች በመሆናችሁ በዚህ ራሳችሁን አስታግሱ፣ አጽናኑ። ትክክል ናችሁ። ሜሎስን በተመለከተ እየቀረበ ያለ አንድ ነገር ምንድነው? አንበብ ሲባል ለምን አላነበበም የሚል ነው። በተመሳሳይ ሁኔታ ይህን ጥያቄ እኛም እኮ ማቅረብ እንችላለን። አንደኛ ዮሐንስ ላይ ያለውን ቅዱሱ ቅባት የሚለውን በእንግሊዘኛ አንብብ ተብሎ ወንድማችሁ መቼ አነበበ? ምክንያቱም እንግሊዘኛው እሱ የሚለው ሀሳብ ስለሌለው ያው ቢያነበው ምን ሊከሰት እንደሚችል ግልጽ ስለሆነ ማለት ነው። እና እናንተ ጣታችሁን ስዘረጉ ጣት የሚዘረጋበት ነገር እንዳለም ደግሞ
አትዘንጉ ለማለት ያህል ነው። እንግሊዘኛው ለነገራችን ላይ እንግሊዘኛው ለታችን ረስ ምንድነው? እንግሊዘኛው ለታችን ረስ ምንድነው? እንግሊዘኛው ለታችን ረስ ምንድነው? እንግሊዘኛው አንብበለን። የውይይታችን ረስ ምንድነው? አሁን ያነበብኩት በእንግሊዘኛው አንብበለን። የውይይታችን ረስ ምንድነው? የውይይታችን ረስ ምንድነው? ባቲ አክሽን ፍሮም ዘ ሆሊ ዋን ነደነካ ያስፈልጋል ወይስ ሜሮን የሚል ሐሳብ ነው እምከ ለደነካ ያስፈልጋል አልተባለ ሜሮን ሌላ ስለከበዳችሁ ስላሸነፋችሁ ስለተሸነፋችሁ የሚለውን ነገር የሚያሳይ ነገር ቀላልና ሙናላ ሳያችሁ ሜሎስ በካታው ውይይቶችን ያደረገ ቢሆንም ከራሱ ካክሊልም ጋር ይሄ ሶስተኛው ውይይታቸው ነው ሁለት ፎርማል አንድ ኢንፎርማል የሆነ በየትኛው ውይይት ላይ ግን ቪዲዮ ቆራርጦ ለቆ አያውቅም ወንድማችሁ ግን ሽንፈቱን ለመደባበስ በውይይቱ መረታቱን ለማድበስበስ ቪዲዮ ቆራርጦ የመልቀቅ ልማድ አለው። ምክንያቱም ተቃራችሁ ውይይቱ ላይ 100% ሶስቱም ውይይት ላይ ከሜሎስ ጋር አደረጋቸው ሶስቱም ውይይት ላይ ተሸንፎ መልሳቱ አንደበቱ ተዘግቶ ነው የወጣው። ስለዚህ አልተሸነፍኩም የሚል ነገር ለማድረግ ከውይይት በኋላ ቪዲዮ ቆራርጦ ማውጣት የተሸናፊነት ስነንቦናን ለመገንባት የሚደረግ የደካማ ሰው ባህሪ ነውና ተሸንፋችኋል የምትሉ ሰዎች ግድ የላችሁ የተሸነፈው ሰው ምን ያደረገ እንደሆነ ራሳችሁን መለስ ብላችሁ ተመልከቱ ለማለት ነው። ኢየሱስ ያባቱን ክብር ያሳየው ያለመጠን ዝቅ ብሎ ነው። በፍጹም ትህትና ነው አይደል አባቱን ያሳየው? ኢየሱስ ያለመጠን ዝቅ ሲል አባቱ ያለመጠን ወጣ። በጣም ዝቅ ሲል ኢየሱስ ሙሉ በሙሉ አባቱ መጣ። ፍጹም ትህትናው ነው አባቱን ያደመቀው። ዝቅ ብላችሁ አሳዩ ማለት ነው። Be humble yourself. አሜን ነው። ትራንስፓረንት የምትሆኑ ያኔ ታሳልፈዋል። ከኋላ ያለው በሙሉ ያየዋል። ትህትና የክርስትናችን ካርዲናል ፕሪንሲፕል። ይህን ቪዲዮ ያለ ምክንያት አላመጣ ነው። እዚህ ጋር ሊያስተላልፍ የፈለገው አንድ ትልቅ መልእክት አለ። ይህም የአሁኑ ጊዜ ሰዎች ከእግዚአብሔር ይልቅ ተራን ነገር እንደሚወዱ የሚያሳይ ምሳሌ ነው። የሰው ልጅ በአፉ ጌታ ጌታ ይላል እንጂ በልቡ ጌታ እንደሌለ ግልጽ ነው። ይህን ለበለጠ ለማረጋገጥ አሁን ያለውን ሰው ማየት በቂ ነው። ቪዲዮ ላይ እንደምናየው መጽሐፍ ቅዱስና የሞባይል ስልክን አቅርቦላቸው ሁሉም ደግሞ ሳያስቡ ስልኩን እየወሰዱ ሲሄዱ ያሳያል። ይህም የእኛን አሁናዊ ህይወታችንን ያሳያል። በመጨረሻም አንድ ሰው ግን መጽሐፍ ቅዱስን መረጠ። በኋላም መጽሐፍ ቅዱስ ውስጥ ከነዚያ ሁሉ የበለጠ ነገር አገኘ። ይህ የሚያመለክተው ጌታ እግዚአብሔር በቃሉ እንደተናገረው ማንኛውም ሰው አስቀድሞ ጽድቁና መንግስቱን እንዲፈልግ ሌላው ግን ይጨመርለታል የሚለውን ያብራራል። አባት እጅ ባፍ የሚያስጭን የኦርቶዶክስን እጅግ ምስጢራዊ ነገር ሲናገሩ ይስማል። ይህ ሁሉ መኖሩን ከሳቸው አንደበት መስማቱ የነገሩን እውነተኝነት ይበልጥ ያረጋግጣል። አጠቃላይ ንግግራቸውን ሳታቆርጡ ተመልከቷቸው። በዚህ በዛሬው ትምህርታችን የምንመለከተው በወንጌል እናምናለን በሚትለው ቅድስት ቤተክርስቲያናችን ውስጥ ስለሚሰበከው ልዩ ወንጌል የመጀመሪያውን ክፍል ይሆናል። እንግዲህ ልዩ ወንጌል አለ ወይ? ልዩ ወንጌል ካለ ልዩን ወንጌል አስወግደን ንስሐ መግባት አለብን። ንስሐ ብንገባ ከእግዚአብሔር ዘንድ በረከትንና ጸጋን እናገኛለን። አንገባም ብለን በእልህኝነት ግን እምቢ ብንል ልባችንን ብናደነድን ወገኖቼ ራሳችንንም እንጎዳለን ህዝባችንንም እንጎዳለን። ልክ በራእየ ዮሐንስ ምዕራፍ 2 እና 3 ላይ እንዳየናቸው በሰባቱ አብያተ ክርስቲያናት ውስጥ እንደታዩት ሐሰተኛ መምህራን እንዳልናቸው እንዲሁ ዛሬም በቤተ ክርስቲያናችን ውስጥ ሐሰተኞችና እውነተኞች መምህራን አሉ። ይሄን መቀበል አለብን። ጌታችንም የተናገረው ነው። ስንዴውና እንክርዳዱ አብረው ይበቅላሉ። ስንዴው እንዳለ ሁሉ እንክርዳድም
يتألات زر ببيتا كريسيانوس ألا سلزيه أهون ببيتا كريسيانوس ليوانجيل ألا ويسي اللم بميلو بمجمّر درجة ببيتا كريسيانوس يالوتن ممّران بسوست كفلن مايتن چلال عندنا ويم يمجمّر أوچو موارتنوش ممّران ناچو لك بسباتو يأسيا عبيتا كريسيانوس اندا يناچو يسيطان عقلقاوش اندال ناچو يا أغان انتن سرا بغلت يميسرو تنقوش موارتنوش انا متتنوش باتكالا يبعد عملكو تكتاوش ببيتا كريسيانوش منورو متواق عالد من المنقا ببيتا كريسيانوش استمهرو النزيح تنقوش انا موارتنوش اوكنا تسطوشو بيتا كريسيان بعد دبابي فقد اللاچو يمينك اساك اسو بايهونوم يالا تك اومو يالا كالكاي بغلت يمينك اساك اسو تنقوي ممهران ببيتا كرسيانا جنوست آل النزي تنقوي ممهران النزي موارتنوش ممهران تمرتاچون يمياغنوط بابنت ويم يقولو تمرت بيتوش بمنلاچو وستنو بيه مقابر بيتونا بيه قدامو يمياغنو عنداندوشم ومبر تكلاو يمياستمرونا جو يتلي يتقب يتلي يمسر يتلي يأوكات عالن إنناوك عالن يميلو دقم تدقاميوش ناچو كوكب قطاريوش ناچو غانيل سابيوش ناچو النزي ساووش ببيتا كريسيانو سندارلو متاوك عالبن هولم ساوياك عاليهن ونتنيا يأكزابير عقلقاوشم يمسلون عالبزوشاچن نگرگن النزي ممهران يكريستوس وانجيل تقاواميوش ناچو النزي ممهران يليو وانجيل سواكيوش ناچو النزيم المهران يأكزابير السم يميت أرونا باندنتونا بسوستنتو النامنا اللين يميلونا اتشو النزيم المهران عبلتونا عبلتو يملاكتن يكدسانن يكدس ماريامن السم يميت أرونا اتشو بليلا بكل يسوس يميلو السم لمترات يميت تنانك اتشونا اتشو يلكونم يسوس جيتانو يسوس يادنان يميلون هارك سيسامو مالتنو የሚቃወሙ የቤተ ክርስቲያን ሊቃውንት ናቸው ወገኖቼ እንደነዚህ አይነቶቹ መምህራን በቤተ ክርስቲያን ውስጥ ያሉት መጫኛ እናቆማለን አንደርቢ እናደርጋለን ዝናብ እናዘንባለን ሰውን በጥላወጊ እንገላለን ሰውን እናድናለን መስፋቅርን ሰራለን ሀብት እንሰጣለን ሀብት እንነሳለን የሌላውን ሀብት ወደናንተ እናመጣለን ገበያ እንከፍታለን ገበያችሁ የሰመረ እንዲሆን እናደርጋለን ጠላቶቻችሁ እንዲጠፉ እናደርግላችኋለን አው ሀብት እንሰጣለን ሀብት እንነሳለን የሚሉ ደጋሚዎች ወገኖቼ ከለላ አድርገው የተቀመጡትና አድራሻችሁ የት ነው ብላችሁ ብትጠይቋቸው እኔ መሪ ጌታ ነኝ እኔ ቄስ ነኝ እኔ ደብተራ ነኝ እኔ ጳጳስ ነኝ እኔ መነኩሴ ነኝ የሚል መልስ የሚሰጡ የቤተ ክርስቲያናችን ባለሟሎች ናቸው ምን ማለት ነው በቤተ ክርስቲያኗ ውስጥ የዳቢሎስ ልጆች በጴርጋሞንና በቲያጥሮን አብያተ ክርስቲያናት ውስጥ እንዳየናቸው የበልዓምንና የኤልዛቤልን ትምህርት የሚያስተምሩ መተተኞች አሉ ማለት ነው እነዚህ ሰዎች ሹማምንትና በህዝብም ሳይቀር የተፈሩና የተከበሩ ማንንም የማይናገራቸው ባለስልጣኖች ናቸው እዚህ ላይ በግልጽ ሳንሸፋፍን እኔም የምናገረው እናንተም የምታውቁት የቤተ ክርስቲያን አገልጋዮች ሆኑና በግልጽም በስውርም የሚጠነቁሉና የሚያሟርቱ ጠንቋዮች አሉ ማለታችን ነው እነዚህ ሟርተኛ መምህራን ብዙዎቹ ማለት ነው በቤተ ክርስቲያን ማዕረግ የተሰጣቸው ናቸው ቀሳውስት የተባሉ መሪጌቶች የተባሉ መነኮሳት የተባሉ ደብተራዎች የተባሉ ናቸው በጣም የሚያሳዝነው ነገር ቤተክርስቲያን እነዚህን ሰዎች አንድም ጊዜ አውግዛቸው ከቤተክርስቲያንም እንዲለዩ አድርጋታውቅም እነዚህ ሟርተኞች እነዚህ ጠንቋዎች በነጻነት ይጠነቁላሉ ያሟርታሉ በሰዎች ይፈራሉ የሚናገራቸው ማንም የለም እንዲያውም በአንዳንድ ያልተማሩ ሊቃውንት ዘንድ እንደ ስውር ጥበበኞች ተደርገው ስለሚቆጠሩ እንደ መልካም አገልጋይ ተቆጥረው እየተሾሙ እየተሸለሙ እየተሞካሹ የሚኖሩ የዳቢሎስ አገልጋዮች ናቸው እነዚህ ሟርተኛ መምህራን ምእመኑን ይሄንን እረድ ይሄንን እርጭ ይሄንን ልበስ ይሄንን ብላ ይሄን ተቀባ
ይሄንን አትብላ ይሄን ጠጣ ይሄን አትጠጣ ይያሉ ያጋንንት ትምህርት የሚያስተምሩ ከቤተ ክርስቲያኗ አስተምሮ የተለየ ትምህርት የሚያስተምሩ ቤተ ክርስቲያኗ ከመታመልከው አምልኮ በተለየ መንገድ ባዕድ አምልኮንና ለሰይጣን የተሰዋን መስዋዕት እንዲበሉ የሚያስተምሩ ጠንቋዎች ናቸው። ይሄ ማለት በግልጽም ይሁን በስውር በየቤቱ ማለት ነው የናቴ አባቴ ዑቃቢ ያለ ዛር የሚያመልከውን በየወንዙና በየዛፉ ስር መስዋዕት የሚሰዋውን ወገኖቼ ከቁጥር በላይ የሆነውን የቤተ ክርስቲያናችንን ምእመናን የሚያሰለጥኑና የሚያስተምሩ እነዚህ መምህራን ናቸው።